نبي يانتن فوس بكال أوجو يفتر اللهان وداتنج جنا من ميالا يج من دنيا الوات تقوارانو أندور هناتا أندور هناتا مجم من ميرا قالت يوتا يوتا ويانا جيليكوز على النسام نبرا مجم من مايك أمتم What is your love to the bird? And another party, ex-American, nothing. A person, you are not. You are not in the other part of my tongue. I cannot know. Hospital, it's like a Catarona, but I let you know. The Zilenial. تشكمو سيامت وات عندنا مقو ماتشيلي شبل بل تف تف بلاني تكمت اچو تاديا يهي نگر مجرشو منهم هسپيتال بتقبا ارقط انياني تموت على چهتي مالتنو ستان فعينا بيتانو نو السوسيال فالج هو دين دزي تغلا بدع بنيالج چقوارش اديس چقوارا اندي قطة ملش ناقرالو فوس لاش لهونوال مقوم انكوانا تشيل ميهو مقوم ساعتشيل بفتصو مقا كهون ساعت بوهالا اندزي كهون ساعت بوهالا دمو اندزي يا بمتان باو يا مجمّر اك اني متانو يا مجمّر افو ساعتشيل ميزان هيدن እግዚአብሔር ስም የተባረከ ይሁን የጌታዬ ስም የተባረከ ይሁን እግዚአብሔር እኔን አቁሞኛል እግዚአብሔር እኔን አቁሞኛል እንደዚህ አሳምሮ አቁሞኛል እግዚአብሔር እግዚአብሔር ከናቱም ካባቱም በላይ እዘቴ ከመናገሯ በፊት مجمرة ياستاوسات عند سوكالة جونيان سالي من البات انشيتي ني ريم متايكش تياكي هولت تياكي رو ويات هوسبيتال نبرة كاتاروا يا ممات مم من نبرة راس دستا هوسبيتال راس دستا كفتنيا هوسبيتال نا هم مو من نبرة جاكوارا كانسر يجاكوارا كانسر اوكي نا انديت نبرة متوات زيلشان አጠገቤ ነበሩ ተሸክሙ አዎ መቀመጥ ሁሉ አቀጥዋት ልብስ ሁሉ ያረገችልኝ መቆም ማትችልም አዎ ትችልም ታንኪው በቃ እሷ አስተውሳለች ሰለላት ወላሁ ወጥችኝ እንዴ ነበር ናው ደስ በቃ ይሄን ከሰማችሁ በኋላ ወደ ቤት ብትሄዱም ታምራት ሆኗል በቃ አሜን ብላችሁ ልሄድ ነው እሺ እቺ የታች ስትመጣ መቆም አትችልም ተደግፋ ነው መንቀሳቀስ አትችልም መቀመጥ እንኳን አትችልም አይደለም መቆም እና ጨጓራ በጨጓራ የካንሰርና እንደዚሁ እህታችን እንዳለች ሆስፒታል ቀጠሮ ነበራቸው ቀጠሮን አቋርጦ ነው ወደዚህ ይዟት የመጡት የነፈረው ስለዚህ ሰጡት ያ ራስ ደስታ ራስ ደስታ ሆስፒታል አመሰግናለሁ በቃ ከዚህ በኋላ አጨብጭቡና ታሪኩን መስማት ብቻ ነው ከዚህ በኋላ ጌታ ይባረክ አሁን መናገር ይቻላል ከመጀመሪያ ጀምሮ እግዚአብሔር ስሙ የተባረከ ይሁን እኔ አሰገደ ሰለሞን ባላለሁኝ ከልደታ ነው የመጣ ነው እግዚአብሔር ስሙ ይባረክ እግዚአብሔር ከማንም በላይ ነው እግዚአብሔር ከናትም ከአባትም በላይ ነው እግዚአብሔር ከእጦችም በላይ ነው እግዚአብሔር ትልቅ ነው እግዚአብሔር ትልቅ ነው ትልቅ ነው ትልቅ ነው እናንተ እንደዚህ መስላችኋል ቆሜ ስታይ በመከራኑ ሲደረስኩትኝ እየበላው መቀመጣችንም 10 ደቂቃ እየቆየው ነው የምበላው በቃ በጣም ተሰቃይቼ ነበረ በጣም ማለት ነው ያለ ግሊኮስ አልነሳም ነበረ ግሊኮስ ይደረግልኝ ስራዬ ይጠፋል አንድ ስራዬ ይገኝም በቃ ይሄንን ጭምቅ ያረጉ ነበረ ስራዬን የሚያወጡት ማለት ነው ከዛ ግሊኮስ ሲደረግልኝ ለተወሰነ ሰዓት እነቃና ከዛ በኋላ ወደ ቤት ሄዳለሁ
مجم من المايك أمتهم بساعات بساعات نميو طوية من اللون وها بسيني بكمس وها بسيني ولك من هنا نميو طو اكزابير قن تلكناو انيني اساعدة قن ياملاك تلكناو انيني اقومي ياملاك تلكناو اني انت سيكوني ايه دالو على الكوني تسفا قرتشين ابنا اما موتني مسلين يزاري سندستور واندمي موتوان انا بسولينين مليدا قمنا ابنا أنا وسيني ولا ينبر يوم دمني موت مالنا أنا زالا سوونو يتاني سرا يد كوي بس وس كم كواكم كوي إخبار تلقنا إخبار كتام منوبت ما ننمي ما دانا إيلانو HIV كلاليت كانسر إخبار منمنا بفيتو يودكنا إخبار ناكبرو لي إخبار نامسكنا تنسوا ما تقولين ترى كيان It's not a story, it's a miracle. Amen. Glory. Gaetano. Jesus Gaetano. Minam mainurachu. Minam amisanti mainurachu. Work hard at the menu. Exavere inurachu. Exavere bogaseno. Exavere haileno. Ullu nagareno. Exavere. እናመሰግን ዋለን እግዚአብሔር ስሙ ይባረክ እኔን ያቆመኝ አምላክ በተለያየ ችግር ልትሆኑ ትችላላችሁ እግዚአብሔር ያቆማችሁ እግዚአብሔር በጠላቶቻችሁ ላይ ሃሌሉያ እግዚአብሔር በጠላቶቻችሁ ላይ ያስረግጣችሁ እግዚአብሔርን እመኑት እኔ እናት አባት የለኝም እግዚአብሔር ግን እናትም አባትም ይሆናል እናትም አባትም ይሆናል ያለ እናትና ያለ አባት መታመም ቀላል ነው የእናት የሆነ ያውቀዋል እግዚአብሔርን በጣም የሚነካ ጉዳይ ኦልሞስት እዚህ ጋር ትዝ ይለኛል ተሸክሞ ሲያመጣዋት በልብስ ውስጥ እንኳን አትታይም እንኳን አይደለም እንደዚህ እኔ ከየት መጥቶ ራሱ ሰውነትሽ እንደዚህ እንደተቀየረ ራሱ አላቀም ነው አላቀም አንደኛ መቆማት ይችላል ሽብልብል ጥፍ ጥፍ ብላ ነው የተቀመጠችው ሁለተኛ ነገር የሚያስደንቀው ነገር የእግዚአብሔር መንፈስ በራእይ ከላይዋ ላይ ቀንበሩ ሲሰበርና ልክ ንጻ ስትወጣ መቃብር ሲዘጋ ነው ያሳየው አትሞትም አለኝ ኢየሱስ ያለኝ ነው እኔ የተገረምኩት በዚህ ነው ለጌታ ከፍ ያለ ልልታ አሜን አሜን ኢየሱስ እውነተኛ ጌታ ነው ያድናል ሲል መጽሐፉ እውነት ነው ያድናል አሜን ይፈውሳል ሲል እውነት ነው ይፈውሳል አሜን እኔ ራሱን አሁን አላወቅኳትም የእግዚአብሔር ሴት እንዴ እቺ ልጅ እሷ እንዳትሆን ይያለች ማን የትኛዋ ሳምንት እስካሁን ድረስ እኔ ሌላ ሰው ቀይራቸው አይደለም አይደል እሷን የሚመስል መንታ ምና ወይ አስመስላችሁ እንደሆነ አይደለም እየሸወዳችሁ እንደሆነ እኔ እየሰቀ አይ ከመሬ በጣም ግራ ስለገባኝ ነው ምክንያቱም ሰው እንዴት በሳምንት ውስጥ እንደዚህ ይሆናል ኢየሱስ ካልሆነ በስተቀር አንድ ሰው ክርስቶስ ለጌታ እየጮኸ እልልታ ለጌታ ለኢየሱስ ክርስቶስ ክብር አሜን ኢየሱስ ይባረክ አሜን እህትሽ ነበረች እሷ ነበረች ባንቺ ፋንታው ለምታወራው እሺ እህቴ የምትይውን ነገር አንዴ ልስማ እኛ 3 ነበርን የመጣ ነው ከሷ እና አንድ ወር ከ15 ቀን ነው ያስተማምኳት ማለት ነው የስቃይ ጊዜ ነበር ምንም በቃ በሲኒ ነው ውሃም ተጠጣው ይወጣል ምንም አልወጣም ከተባለ 5 ጊዜ ታስተጣለች ቡሚ ታደርጋለች አልወጣም ከተባለ ምንም ሳትበላው ማለት ነው ሰው ይመጣል ተልባ ሲጧት ይሰጣታል ወደ 2300 ብር መድኃኒት ገዛል መድኃኒቱ ምንም ደሟ ምናልባት እዚህ የክምና ሰዎች ትኖራላችሁ 75 በ40 ጭራሽ መቆም አትችልም ደደም ግፊት ማነስም ተብሎ ማለት ነው ጫጓራ ብቻ ሳይሆን 75 በ40 በቃ ዜሮ ገብታለች ልክ 1100 ብርን ከፍልና ተስፋ ኮኮብ ግሊኮስ ሲሰጣት ለ10 ደቂቃ ተነቃለች ቤታችን የ30 ደቂቃ መንገድ ሆናል ትንመለስ ትደክምብኛለች እቺ ልጅ ይዤ በቃ የስቃይ እንደገና ተመልሰን እንመጣለን አንድ ወር ሙሉ መከራ ነበር ከዛ ሐምሌ 5 በቃ ለዶክተሩ እጄ ለመንኩት ራስ ደስታ የሚተባበረን ዶክተር አለና ባከሪ ፈርጻፈልናል ነው በቃ ደከመች አቃተኝ ከልጅቷ ጋር
በጣም ከባድ ጊዜ ነበር ግን ኢየሱስ በዚህ ውስጥ ሁሉ ከኛ ጋር አለ እግዚአብሔር እግዚአብሔር ስሙ ይባረክ የእውነተኛ እዚህ ቸርች መተና እናቀም እኔ አላቀም እሷም አታቀም ሌላ ቻናል ነው የምናየው እና ልክ ራስ ደስታ ጋር የህታችን ቤት አለ የመጣችው የነበረ የታላቃችን አብረን ይዘና ስንመጣ የት ልትሄዱ ነው ቀጠሮ ነበርን ራስ ደስታ ስንል የራስ ደስታ ሐኪሙ በአምስት ቀጠሮ ንዛ በአምስት ስንደርስ እሱ ተነስቶ ጥቁር አንበሳ ሰው ላክም ነው ብሎ ሄደ በጣም ልባችን አዘነ ምክንያቱም የዛኔ ነው መግባት ምን ይችላል በቀጠሮ ሰዓት በንጋታው 6 ሊሆን ነው ማለት ነው ሐምሌ 6 ከዛ እታችን ጋር አረፈንና ያንተን ቻናል ከፈተችልን ሐምሌ 6 ሐሙስ ፕሮግራም አለ እየተባለ ማስታወቂያ ይነገራል አሁን እኔ እዛ ምን መግባት ምን ይችላል ራስ ደስታ ሆስፒታል ማለት ነው ግን እግዚአብሔር አዋጅን ይገለብጣል እሱም ስንመጣ እንደዚህ ነው ያለን ነብይ እግዚአብሔር አዋጅ ገለበጣለን አሜን ለሞቷ የተጻፈ ነበር ሆስፒታል ብትገባ እርግጠኛ ነኝ ትሞታለች እህቴ ማለት ነው እኛ ግን በቃ እግዚአብሔር ሐዘን አይደገምም በአምስት ወር ውስጥ ሞት አናይ በቃ ያልን ነው ከአራት ቤተሰብ ከስድስት ቤተሰብ ሶስት አስቀርተን ሲጣን እንደገና ደግሞ አሁን እሷን ወስዶ እኛ መኖር አንችልም እግዚአብሔር ወይ ቀደም ይያለን የሆስፒታል ቀጠሮን ትተን ግሊኮስን ነቅለን እህቴ ቤት አረፍንና በስድስት ራይድ ዘን በጠዋት እዚህ መጣን በቃ እዚህ እንኳን እንዳንመጣ ብዙ ቻሌንጅ ነበር ትደክማለች ሰው ደግሞ እንደዚህ ሆና እንዴት ነው ቸርች የምትወስዷት ሐኪም ቤት ውሰዷት ይሉናል በጌታ ይሆንም ያልሆነም በቃ እህቴ ግን በጣም የበረታች ስለነበረ ይታላቂ እግዚአብሔር አዋጅን ይገለብጣል አንዴም ቸርች ነው የምንሄደው አለች እኛ እንኳን እናቆም አልናት ነይ እኔ በስ በቲቪ በጣም ነው የምከታተለው አለች ይዘን መጣን እዛ ጋር እና እየጸለይክ ለአንድ ልጅ ላላት ሴት እዛ ጋር እየጸለይክ ስታልፍ አይኗ ቢጫ ነውና እሱ ሲያልፍ አለች ሆዴ እንደዚህ ተገላበጠብኛለች እሷ ማለት ነው አልነካትም አልጸለይላትም ምንም አላልካትም በቃ ስታልፍ በዛ ጋር ልጸልይ ግን በዛ ጋር ነው የሄድከው ሆዴ ውስጥ ተገላበጠብኛለች በቃ ምንም አላልንም ፕሮግራሙ አልቆ ሁለት ደቂቃ ሶስት ደቂቃ በሚቀርበት ሰዓት ታላቀቴ ነው ያለች እኔ ልጆቹን ያስኩኝ እህቴንም የኔንም እዚህ ጋር መጣቆመች አንተ እዚህ ጋር ጸልየ ጨርሰ ዞር ስትል ጋቢ ነገር አየክ ነይ ነይ መቆም እንኳን አትችልም ይሄው መቆም አትችልም በፍጹም በቃ ከራይድ እዚች ልንገባ እንዴ የተንቀጠቀጠች እዛ የኋላ ሰዎች ነበሩ ያያዩት ማለት ነው ከዛ ጸለይክላት ወደቀች ጥርሷ አይኗ በቃ ግጥምጥም ነው የሚለው እግዚአብሔር አዋጅን ይገለብጣል አልካት ልክ እህቴ አዋጅ ይገለብጣል እዛ ስንደርስ እንዳለችው ማለት ነው እውነትም ኢየሱስ ጌታ ነው አዋጁ ተገለበጠ የእውነት እዚህ ቤት ትልቅ ጌታ አለ ኢየሱስ አለ እዚህ ቤት እኛ መተናናቅም ለአንድ ወር ከ15 ቀን ያስቸገረን በሽታ ምንም ማትበላ እግዚአብሔር አዋጅን ገልብጦ እዚህ ቤት የእውነት ትልቅ ጌታ አለ ኢየሱስ አለ ክብር ይውሰድ እግዚአብሔር የበመጣን በመጀመሪያ ቀን የመጣነው የመጀመሪያ ፈውሳችንን ይዘን ሄደን ሁለት ሆስፒታል ሆስፒታል አይተናል ተሰቃይተናል እኛ ጨጓራን የሚሉን እግዚአብሔር ሰው ግን ወደ ካንሰር ሊቀየር ልትሞት ነበር አለ እግዚአብሔር የሆስፒታሉን አዋጅ ገለበጠ እግዚአብሔር እህቴን በቁም አመው አቆማት እግዚአብሔር ስሙ ይባረክ እሱ ትልቅ ነው ኢየሱስ የእውነት ክብር ለጌታ ለኢየሱስ አጨብጭቡ እስቲ ለጌታ ከፍ ያለ እልልታ ጭብጨባ አምጡ የሚገርም ነው የሚገርም ነው ያቺ እህትሽ እዚህ ያመጣቻችሁ እንድትመጡ ያረጋቻችሁ የታለች አልመጣችም አብራን ነበርና ዛሬ አልመጣችም ዛሬ አልመጣችም ከባድ ነገር ስለሆነ እጆቻችሁን አንሱና እሷን ልጅ እኔ መባረክ ፈልጋለሁ አሜን ምክንያቱም እንደ መንፈሳዊ ልጅ ነው መባረካት እጆቻችሁን አንሱ አይኑ የተከፈተ ሰው የት እንደምትሄድ ታውቃለች ምን እንደምታጸልይም ታውቃለች በጌታ በኢየሱስም ባለችበት ቦታ አመት ሳይልቅ አንድ አስደናቂ ሰርፕራይዝ በቤቷ እንዲገባ ጸልይ አሜን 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 በኢየሱስም ባርኳት አሜን አሜን እግዚአብሔር አምላክ ይባረክ እንኳን ደስ አላችሁ እንኳን ደስ አለሽ እንኳን ኢየሱስ ክርስቶስ ደረሰላችሁ የጌታን የኢየሱስ ክርስቶስን ስም በልልታና በጭብጨባ ማክበር ከፍ ማድረግ የምትችሉ ሰዎች ከፍ አድርጓቸው የሚገርም ነው ኢየሱስ ክርስቶስ ይባረክ አሜን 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 እልልታችሁን ከዚህ በላይ መስማት ተቻለ ለጌታ ክብር ኢየሱስ ይባረክ እስከ እኔ ከዚህ ሶጣ ማለት ነው ልክ ከዚህ ሶጣ በቃ የእግዚአብሔር ሰው
ሁሉ ነገር ቢብሎኛል ሰው ሲበላ አጓጓለሁኝ እንጀራ ሲበላ ማለት ነው እማቀው እንጀራ አይመስለኝም እና አጓጓለሁኝ በጣም አልዞሬ እነሱ እንዳይሳቀቁ ዞሬ አለቅስ ነበር እነሱ እንጀራ ሲበሉ ማለት ነው እና ልክ ከዚህ ተጸልዮልኝ ስወጥቼ ጋቢውን ጥዬ በባዶዬ ነው የሄድኩትኝ ከዚህ እስከዛ ድረስ እስከ መታክሲ ሚያሸው ድረስ በእግሬ ነው የሄድኩትኝ ከዛ ልክ ሲሄድ እንትን አለችኝ በእኔ አሁን የምበላው ልክ ቤት ስንገባ እኔ የምበላው በርገር ነው አልኳትኝ ሌላ ነገር ምንም አልበላም በርገር ነው ኧረ ይቅርብሽ በርገር ደጅ የተሰራ ምናምን ሲሉኝ አይ እሱን ነው የምበላው አልኳት ከዛ በርገር አመጡልኝ ከነ ቺፕሱ ከነ ካቻፑ በርገሩን ጥርግ አድርጌ በልት አረጉ እግዚአብሔር ስላለ ነው ብልት አረጉ ብልት አረጉኝ ውሃ ራሱ አልጠጣም ነበረ ትንሽ እጠጣለሁኝ ከዛ ይወጣል ትንሽ እጠጣለሁ ይሄ በጣም ይደርቅብኝ ነበረ ከዛ ውሃ ራሱ ጥጥት አረኩኝ እሰይ እግዚአብሔር ስሙ ይባረክ እንኳን ሄድኩኝ ለኢየሱስ ክርስቶስ ክብር አምጡ እኔ አንድ ነገር ጉባኤውን መጠየቅ ፈልጋለሁ እንዴት ታብራሩታላችሁ ከጥቂት ሰዓታት በፊት እንኳን ምግብ መብላት እንኳን ጠጣር ነገር ወደ ውስጥ ማስገባት ውሃ ስትጠጣ አንድ ሲኒ ጠጥታ አምስት ጊዜ የሚያስመልሳት ልጅ እንዴት ማብራራት ይቻላል ከሰዓታት በኋላ በርገር ተነስታችሁ ቆማችኋል እኔ እንግዲህ ከገባ ምንም ማድረግ አልችልም እኔ ከገባሽ ከገባችሁ ለጌታ ከፍ ያለ እልልታ አምጡ What did Jesus we serve? እንዴት ያለ ጌታ ነው የምናገለግለው? እንዴት ያለ ጌታ ነው የምናመልከው? እንዴት ያለ አምላክ ነው ያለን? እልልታ ለጌታ አምጡ! አምጡ! ከሆነ ሰዓት በኋላ እንደዚህ ከሆነ ሰዓት በኋላ ደግሞ እንደዚህ አሜን። እጆቻችሁን አንሱና ኢየሱስ በሉ። ኦኬ በማስተዋል እንድትሉ አይኖቻችሁን ጨፍኑና እጆቻችሁን ዘርግታችሁ ኢየሱስ በሉ። ቃል የሚለው እውነት ነው። አንተ ትላንትና ዛሬ እስከ ለዘላለም ሕያው ነህ፣ አትለወጥም። እወድሃለሁ በሉ እባካችሁ። እልልታ ለጌታ፣ ጭብጨባ ለጌታ። አንተ ቁጭ በሉ። መድኃኒቱን ሁሉ ጀምሬ ነበረ ወደዚህ ሳልመጣ መድኃኒቱ እንዳለ ያመጣብኝ ፊቴ ላይ ማለት ነው። እንዳለ ፊቴን አበላሽቶታል። እና እግዚአብሔርን ስሙን ባርኩልኝ፣ እግዚአብሔርን ስሙን ባርኩልኝ። ብድግ ብላችሁ ስሙን አመስግኑልኝ። ይገባዋል፣ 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 ይገባዋል። ኢየሱስ ይገባዋል፣ ይገባዋል ኢየሱስ። እናንተ እንደ ቀላል አይታችሁ ትሆናል፣ እንደ ቀላል ግን አትዩት። ሞቼ ነበረኝ፣ እግዚአብሔር ግን ከጉድጓድ ውስጥ አውጥቶ ለክብር አቆመኝ። ከዚህ በላይ ለክብር ያቆመኛል። ከዚህ በላይ ሃሌሉያ። ክራማዲና እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ሰው በመድኃኒት እንኳን ሲድን እግዚአብሔር ይመስገን ይላል። ግን በመድኃኒት አይደለም የዳንኩት። መድኃኒቱን ሁሉ አቁሜዋለሁ። አላመጣሁትም ለምስክርነት ይሆናል ብዬ ረስቼው ነው። እግዚአብሔር ከማንም በላይ አባት፣ እናት፣ ሁሉ ነገር ይሆናል። እግዚአብሔር ብቻውን ያኖራል፣ ብቻውን ያለ ምንም ያኖራል። ኢየሱስ ነው። ክብር ለስሙ ይሁን። እግዚአብሔር ትልቅ ነው፣ ያለ ምንም ያኖራል። እግዚአብሔር ሰው በእናትና በአባቱ ይመካል። እኔ ግን ኢየሱስ ነው አባቴ፣ እናቴ፣ ሁሉ ነገር ኢየሱስ ነው። ሁሉ ነገር ኢየሱስ ነው። ጉልበቴን ያጸናልኝ፣ ውስጤን ያበረታልኝ እግዚአብሔር ነው። እኔ ከገንዘብም ገንዘብ ማንም ምንም የለኝም። እግዚአብሔር ግን ትልቅ ነው። ሊያቆም ሲፈልግ ሊያከብርክ ሲፈልግ የሆነ ነገር ማዕበል ያስነሳ፣ ከማዕበሉ በኋላ ግን እግዚአብሔር ለከፍታ ያቆመሃል። አሜን። እግዚአብሔር ያቆመሃል። ምንም አይኖርክ፣ ስራም አይኖርክ፣ ኢየሱስ ያቆማል። እግዚአብሔር ብቻውን ጻድቅ ነው፣ ብቻውን ጌታ ነው፣ ብቻውን ሞገስ ያለው አባት ነው።
እግዚአብሔር ስሙን ነባርኩልኝ አመሰግናለሁ Thank you Jesus ኢየሱስ ይባረክ ምን ይባላልው ምን እንላለን ጆቻችሁን ዘርጉና እግዚአብሔር ሆይ ብሎ ስለሰማነው ምስክርነት አሜን አመሰግናለሁ አሜን ከዚህ በላይ አሜን ታሪካቸውን የሚቀይር አሜን እጅ አሜን በቤታቸው ይግባ አሜን በኢየሱስ ስም አሜን አሜን ድንቅ ነው ጌታ አሜን ተባረክልኝ ኢየሱስ ይባረክ ጌታ ኢየሱስ ይባረክ ክብር ለኢየሱስ ይሁን አሜን ጌታ ኢየሱስን አመስግኚ ደስ ብሎናል ያጨብጨባችሁ ሸኛችሁ ተባረክ ጌታችን ተነሱ ቆሙና ለጌታ ክብር ከፍ ያለ እልልታና ጨብጨባ አምጡ የእግዚአብሔር ሰው እሺ እህታችን ምን አለች ስመጣ ያው እንደነገርኳችሁ በህይወትና በሞት መካከል መጣው አለች የእግዚአብሔር ሰው ጸለየልኝ ቀንበር ተሰበረ እዚህ ጋር የእግዚአብሔር ሰው ስትወድቅ አጋንንት ነበር ሲጮህ የነበረው ከሷ ላይ ያ ነገር ከተሰበረ በኋላ ሰዎች አይችሉም ካሉኝ በኋላ አትወጣም ከተባልኩ በኋላ በሰዎች አስተሳሰብ የኔ ነገር ካበቃ በኋላ አለች እግዚአብሔር እዚ ካገኘኝ በኋላ አሁን በጠላቶቼ እያዩ አሁን እንደዚህ አምሮብኝ ስራ ልገባ ነው አለች አረበደም እሺ አንድ ሰው እንደዚህ በለ አረበደም ግቢ ይበሏት አረበደም ቢሽ ብለዋል አሜን አረበደም ስሪ ብለዋል አሜን ገና ታመር ያለሽ ብለዋል አሜን አንቺ ብለዋል አሜን ሕያው ምስክር ነሽ አሜን ኢየሱስ ብለው አሜን ባንቺ ይታያል አሜን እንኳን ደስ አለሽ ብለዋል አሜን መልካም የሥራ ዘመን ተባረክ ጌታ ኢየሱስ ይባርክሽ አሜን ተባረክ ደስ ብሎናል ለጌታ ከፍ ያለ ሁኔታ እየሰጣችሁ ጭብጨባ እየሰጣችሁ ሎክ ኦልሞስት ገሏታል መሄዳት ይችላል እ አው መሄዳት ይችላል እግሯ እየተንቀጠቀጠ ነው ምንድነው ያሏት ጫጓራ ነው አንድ ወር ሆኗታል ቤት ውስጥ ከሆነች ማለት ነው ሆስፒታል አስተኝተናት ሪፈር ጽፈውላታል አንድ ወር ሆኗታል አው ምግብ ምንም አይረጋላትም ይወጣልና ከዚህ ቀን ጀምሮ ፈውስ ይሆናል አሜን እንደዚህ ነው ይዘሻ ደግፈሽንም ምንሽ ናት እህቴ ናት ከፈጫፍሽን ዋጮ እንኳን ደስ አለሽ አሜን ይሄኝኔ በኢየሱስ ክርስቶስ ስም ጥንካሬን እናገራለሁ አሜን ጨጓራሽ አዲስ ጨጓራ እንዲገጠምልሽ እናገራለሁ ፎስ ላይሽ ላይ ሆኗል ከዚህ በኋላ መጥበዩ አይወጣም ፍሪ ዲመንስ ናቸው አጋንንት ናቸው ሌት ሚ ካስት አውት ላስወጣቸው አንዴ አንሳልኝ እንደገና ብድግ አርጉልኝ ፕሊዝ ማይቲ ኔም ኦፍ ጂሰስ ኢየሱስ ክርስቶስ ጌታ ነው ሎክ አፖስት ኤልቭ ሰውነቱ አለ ያለው አይኗ እንዴት እንደሚያረጋት ተመልከቱ ፍሪ ሌቭራሺያ ካማን ዲቭሮሲ ፕራዲያማስ ከዚህ በኋላ እንዳትመለስባት ነፃ ተፈታለች ይሄው ከግሯ ላይ ሁሉ ሄደ ሁሉ ነገር ነፃ ጨጓራ ተነሽ ነፃነሽ አንሳት ተመልከቱ አሁን ስትሄድ ተመልከቱ ቀጥ ብለሽ ቆሚ ተራመጂ ለኢየሱስ ክርስቶስ ክብር ተራመጂ ራካፋታ ያጋባሳ ሎክ ያው ያዛ እስኪ ወልተና ጋራሉ እንዴት ነው ምሮሃሉ ለታገር አፈን ወለች ለጌታ ክብር ባቶች ያው ሰራ አይተስማት ያ ወባባን ደብራ ወት ያለው ለኢየሱስ ጆት ያለው ኪዳና ላይ የእውነት ለጌታ ለኢየሱስ ክርስቶስ ክብር ኢየሱስ ነው
ደረጁ ያደረገኝ በመካየ የእውነት ተስፋ እሱ ላይ መደገፊያ ተመልከት መቆም አትችልም ግን አለች እህቷ መቆም አትችልም መራመድ አትችልም ምንም አትችልም ተመልከቱ ሮጠች That's a spirit. Amen. The moment cast out Sion Manfesu, Xaber Amlak at this Chagwarasaka, Jabber Church, Tabakatu, Pumzawata, Mamma Lagata Kabarimisat, Alat Himainu Yay, the Manfesu Nakagi, Rafa Rafanye, Agar Madara Yay, Ashu, Tanashi, Tanashi, Kumi. كازي بوهالا لك سويلم آمين آمين تيالش آمين هيتي أهوني يروت شنو قدم ستمج مهدات شيم يأند سكرا سويا رجشال خاك أمشو قوا قن أهوني يروت شنو برا يقدم ولنا أهونو ليونة رجري آمين يوليو لابتون برا خودي شو لابتون برا أهوني زيكا من أهوني يزيكا قومش تاين يالش قومة قومة لقيتا كبر يميسات سو لوك لوك Miracle is taking the place. Today, I'm going to say, Amen. Yamik atulut samantat degmo, sigash mimalas bet, Amen. Penash mimalas bet, shikablesh, Amresh kodonesh zimatesh to massacre. Amen. Amen, Dalish? Amen. Atmochi. He was a Tanagrello. I'm going to say, Amen. If I didn't pray Zare, Baltali, cancer, Hono, Tumotal, Chichil, Gin Yegeta, Ejbalavalamata, you are healed. Hospital edge? Naga Katarona, Bari Litanya. Litangi? Mache? Naga Katarona. Yet no Katarush. Rastesta, Naga. Naga Kamohono, but it's Zare Yesus Alcatapa. Bakilaga, come here. I'm gazing. Amen. Hospital Gabta Alga Kameazwana Mot Ticket Kamakuratwa Bafit Yesus Kamut Bafit Alk Agaba Amen Kwanda Salish Amen Tarikish Takayura Amen Hijina Mutbeun B Yamarishin B Mut Anagarilam Yesus and Amaskin Amen Kwanda Salish Amen You are recovered Amen The Salish Eh? And Chimabashat Nimatashu Eh? Tina Yan Chitna Amazing يان شيء تنات؟ آه، تاد ناشي. أنا شو ماتي شنن؟ تاد أشوني. النا كسر دستور بفيت وعند ما أشين موتان. كذابو حالا درجمو أسواس التتامم. بطلعت أسوان مليجلات عندنا براو كلو. كذابو حالا جن تلان تنيجا ما توري فرت فولاتشو. آه يان تن بروغرام يعيونا برنا. نجا كذابو حالا هيدن. إخيابير أواجين يجلا بطلنا. كيكا بكا. إخيابير أواجين جلا بطة. Hallelujah! Kalau kita cuti nanti, kelihatan tak? Kelihatan. Nasi negrush, ras desta kami dah coba fit, awajui kajar lagi kelipat alat. Aku nak tahu, let's go. Ya teragak kau, amin. Ya teragak kau. Lemon, ini rasit awat kanser, kanser yang Yesus teragak baru. Kanser, kanser yang mildims, gaitan sama calo na. Kanser ni tanah suam. Zakir, ini liwat na al kunjung na, ziarahir iyal kuat cionu zare. أواجهني قلبت أنا. يسوع يبارك. هاليلويا. تنشكم. يسوع يبارك. جيتا سبروكي. فالبسالش. جيتا أمسكني. آمين. كورا زنابلش. جابين دات شكامي. الله بس. جيشن كيسش كاتش كورا بلش تهي جالش. آمين. يسوع يبارك أشوا. آمين. بيجي سيو يمن لك أشوا فيديو جنا. يتلاقي يوم الرجوع جنا مكتاتل.
بروفيت درس لكو زبار انوينتينج تي في ميلون يفيسبوك قصاتنا لايكنا فولو ادركو اليوم بروفيت درس لكو زبار انوينتينج تي في ورلد وايد ميلون يوتيوب قناهنا سبسكرايب ادركو እንዴት ለያዩት ልጆች በሰዓቱ ቀድሞ እንዲደርሱ ደግሞ ቪዲዮውን ለክቱን ይጫኑ።